ሰላም የትንሿ ሲኒማ ቤተሰቦች እንደምን አላችሁ? ዛሬም በሌላ ፊልም ተመልሰን መጥተናል። ዛሬ አብረልና የወደድነው ፊልም ትንሽ ቆየት ያለ ሲሆን ሃሎማን ይሰኛል። ፊልሙ ሲጀምር ሴቫስቲያን የተባለና የኬሚስትሪ ባለሙያ ያሳየናል። ለአራት አመታት የሆነ ነገር ላይ ሲያጠና ቆይቶ ዛሬ ወደ ማገባደጃው ደርሷል። ለአራት አመት ሲለፋበት የነበረው ስራ አንድ ነገር ወደማይታይ ነገር የሚቀይር ነበር። እናም ዛሬ ደስ በሚል ሁኔታ ነገሩ ተሳክቶለታል። ይሄንን የሰሩትን ኬሚካል እንስሳቶች ላይ ነው ለመሞከር ያሰቡት። አንድም ዝንጀሮ ላይ ሞክረውት ነገሩ በሚገባ ትክክል ሆኗል። አሁን የቀረው አንድ ነገር ብቻ ነው፣ ይሄን ነገር ወደ ኋላ መመለሻ። ማለትም እንዳይታይ ያደረጉትን ነገር መልሰው ወደሚታይ ነገር ለመመለስ አንድ ኬሚካል ይቀራቸዋል። ሴቫስቲያን በጣም እየተናደደ ነው፣ ምክንያቱም እየሰሩት ያሉት ነገር አሁን ሊሳካላቸው አልቻለም። ይሄ ካልተሳካ ደግሞ ቅድም የሰሩት ነገር ምንም ጥቅም የለውም ማለት ነው። የማይታየውን ነገር መመለስ ግዴታ ነው። ከብዙ ልፋት በኋላ ግን ነገሩ ይሳካለታል። በደስታም ለጓደኛው ሄድና ነገሩን ያበስራታል። ከዚያም እንዳይታይ አርግቶት የነበረውን ጉሪላ ወደሚታይ ለመመለስ ጉሪላው ጋር ይሄዳሉ። ጉሪላው በጣም ቁጡ ነበር። ትንሽ ጥቃት ቢያደርስባቸውም እንደምንም ብለው የማደንዘዣ መርፌውን ይተኩሱና ይወጉታል። አልጋ ላይም ካሰሩት በኋላ የሰሩትን ኬሚካል ሊወጉት ተዘጋጁ። ሁኔታዎች በጣም ትልቅ ስህተት እንደተፈጠረ ያሳያሉ። ነገር ግን ጉሪላው ከቆይታዎች በኋላ ተመለሰ። በስኬታቸውም ሁሉም ይደሰቱና ይጠቃቀፋሉ። ከቆይታዎች በኋላ ሴቫስቲያን መድኃኒቱን ለሰራላቸው ሰዎች ሪፖርት እያቀረበ ነው። ይሄን ነገር የሰሩት ለወታደሮች እንደሆነ እንረዳለን። በተጨማሪም እሱና ጓደኞቹ የሚሰሩበት ላብራቶሪ መንግስት የሰጣቸውና ድብቅ ቦታ እንደሚገኝ ከወሬያቸው እንረዳለን። ዶክተር ክሬመር ሴቫስቲያንን ስለ መድኃኒቱ ዝርዝር ነገር ይጠይቀዋል። ሴቫስቲያንም 90% ሙሉ ለሙሉ እንደተጠናቀቀና የሆነች ትንሽ የቀረች ነገር እንዳለ ይናገራል። ጓደኞቹ ለምን እንደዋሻ አልገባቸውምና ደነገጡ። ሴቫስቲያንም ቀጥሎ ትንሽ ነገር ብቻ ስለሆነ የቀራቸው በትንሽ ቀናት ውስጥ እንደሚጨርሱ ነገራቸው። ሰዎቹም ይቀጥሉና ነገሩን በጊዜ ካላጠናቀቁ ፕሮጀክቱ ሙሉ ለሙሉ እንደሚዘጋ ያስጠነቅቁታል። ከስብሰባው በኋላ ወደ ውጪ ሲወጡ ማትና ሊንዳ የተባሉ ሁለት ጓደኞቹ ለምን እንደዋሻ ይጠይቁታል። እሱም ይቀጥልና እነሱ የሞከሩት እንስሳ ላይ ነው፣ ነገር ግን ሰው ላይ መሞከር እንዳለበት ነገራቸው። ወደ ላብራቶሪውም ከተመለሱ በኋላ ሴቫስቲያን ዶክተር ክሬምና ቡድኖቹ ይሄ ነገር ሰው ላይ እንዲሞከር ፍቃድ እንደሰጡ ነገራቸው። ነገር ግን የውሸቱን ነበር ያወራው። ይሄ ነገር ሲሰራ በመሪነት ስመራ የነበርኩት እኔ ስለሆንኩ ችግር የለውም እኔ ላይ ይሞከር ብሎ እንደምንም ጓደኞቹን ያሳምናቸዋል። እነሱም እሺ ብለው ኬሚካሉን እሱን ይወጉታል። በጣም ኃይለኛ የሆነ ህመም ቢሰማውም ከቆይታዎች በኋላ ሴቫስቲያንን ወደማይታይ ቀየረው። ሴቫስቲያን ለሰባት ሰዓታት ራሱን ከሳተበት ይነቃል። አሁን አንዳንድ ጥናቶችን ማድረግ ጀመሩ። ያደረጉትም ጥናት አመርቂ ውጤትን ያሳያቸዋል። ላብራቶሪ ውስጥ ያሉት የሴቫስቲያን ሴት ጓደኞች ደስተኛ አይደሉም፣ ምክንያቱም ሴቫስቲያን ይህን አጋጣሚ በመጠቀም አንዳንድ የማይገቡ ነገሮችን እያደረገ ነው። ተኝተው ባሉበት ሰዓት እነሱን ሄዶ መነካካት፣ በመጸዳጃ ክፍል በሚሄዱ ሰዓት ተደብቆ ከነሱ ጋር በመሄድ እነሱን ማየት ይጀምራል። በጣም የምትቀርበውም ሊንዳን እንኳን ይህን ነገር ከማድረግ ወደኋላ አላለም። አሁን ሴቫስቲያን የማይታይ ከሆነ 3 ቀናቶች አልፈዋል። ስለዚህ አሁን እንዲታይ የሚያደርገውን መድኃኒት ሊወጉት ነው። ልክ መድኃኒቱን ሲወጉት ሴቫስቲያን በጣም ኃይለኛ ህመም ያስተናግድና እነሱን ማጥቃት ይጀምራል። ህመሙ በጣም ኃይለኛ ከመሆኑ የተነሳ ሊሞት ይደርስና ነገር ግን ሳይሞት ራሱን ስቶ ይወድቃል። ሙከራውም ስላልተሳካ ተመራማሪዎቹ ከፕላስቲክ የፊት ማክስ ይሰሩለታል። ህመሙ በጣም ኃይለኛ ስለሆነ እስካሁን አልተወምና ለብቻው እንዲቀመጥ ያደርጉታል። ለብቻው መቀመጡ ግን ሴቫስቲያንን በጣም ጎድቶታል። ብቸኝነት እየተሰማው ነው። ከዚህ ላብራቶሪ ሳይወጣ ቀናቶች ስላለፉ በጣም ደብሮታል። አንድ ቀን እነሱ ሳያዩት ከላብራቶሪው ተደብቆ ይወጣል። ወደ ቤቱ ገብቶም እያለ ከርቀትም የጎረቤት ልጅ ልብሷን ለመቀየር ልብሷን ስታወልቅ ያያታል። ሻወር እየወሰደች እያለም ሄዶ ያንኳኳል። በሩን ሄዳ ስትከፍት ግን ምንም አይታይም። አለመታየቱን በመጠቀም ልጅቷን ይደፍራታል። ሊንዳ ላብራቶሪው ክፍል ውስጥ ስላጣችው እሱን ፍለጋ ወደ ቤቱ መጣች። እንደ ድንገት የሴቫስቲያንን ማክስ መሬት ላይ ታየዋለች። በፍጥነትም ለጓደኞቿ ትደውልና ሴቫስቲያንን አሁኑኑ ማግኘት አለብን ብላ ሪፖርት ታደርጋለች። ምክንያቱም የሆነ ነገር ከተፈጠረ ቀጥታ እስር ቤት ነው የሚገቡት፣ ምክንያቱም ሰው ላይ ለመሞከር ፍቃድ አልተሰጣቸውም። ሴቫስቲያንን ካገኘ ነው ቀጥታ ተኩሰን ማደንዘዣውን እንወጓለን ብለው እያወሩ ባሉበት ሰዓት ሴቫስቲያን ይመጣል። ሊንዳ ሴቫስቲያንን ካሁን በኋላ ከዚህ ላብራቶሪ ከወጣ ለዶክተር ክሬም እንደምትናገር ታስፈራረዋለች። እሱም ይስማማል። ነገር ግን ሌሎቹ ሰዎች ሊያምኑት ፍቃደኛ አይደሉም፣ ምክንያቱም ተደብቆ ነው የወጣውና አሁንም ተደብቆ ሊወጣ ይችላል። ስለዚህም ኤክስሬ ማሽን ካሜራ በየቦታው ያስገጥማሉ። ሴቫስቲያን እንደሚከታተሉ ታውቋል። ከዛም የኤክስሬ ማሽኑን መተግበሪያ ማሽን ይነካካና የሌለ ምስል እንዲታይ አርግቶ ጓደኞቹን ይሸውዳቸዋል። ይህንንም ካረገ በኋላ በድጋሚ ከላብራቶሪው ክፍል ይወጣና የሊንዳ ቤት ይሄዳል። ወደ ሊንዳ ቤት ሲሄድ ማትን ያየዋል። ማትና ሊንዳ ግንኙነት እንዳላቸው ይገባዋል።
እሱ ደግሞ ሊንዳን ይወዳታልና በነገሩ ተናደደ። በቅናት የሊንዳን የመስኮት መስታወት ይሰብራል። እነሱም ተጋብለው ወደ ውጪ ሲያዩ ግን ምንም ነገር አይታያቸው። ሊንዳ በፍጥነት አይምሮ ውስጥ የመጣው ሴቫስቲያን እንደሆነ ነው። ወዲያውም ወደ ላብራቶሪ ክፍል ትደውልና ጓደኛዋን ሴቫስቲያን እንዳለ ትጠይቃለች። እሱም በክፍል ውስጥ እንደተኛ ነገራት። ነገር ግን ካሜራ ውስጥ ያያ ያለው ለተሳሳተ ምስል እንደሆነ አላወቀም። ሴቫስቲያንም ከደቂቃዎች በኋላ ወደ ላብራቶሪው ክፍል ተመለሰ። ወደ ውስጥም ሲሄድ አንድ እንደሱ የማትታይ ውሻ እንዳለች ያቃልና በንዴት ውሻውን ይገላታል። ከቆይታዎችም በኋላ ሳራ በካሜራ ውስጥ ውሻው እንደሞተ አየች። ሄዳም ሴቫስቲያንን ስትጠይቀው እኔ አልገደልኩትም ይላታል። ነገሩን በመጠርጠርም እሱ ክፍል ያለውን ካሜራ ከፍቶ ሙሉን መከታተል ጀመሩ። ነገር ግን እሱ ምንም ከዛ ክፍል አልወጣም። አሁንም የተሳሳተ ምስል እያዩ እንደሆነ አላወቁም። ምሽት ላይም ሊንዳ ቤቷ ውስጥ ኮቴ ትሰማለች። ሰው እንዳለ በመጠራጠርም ብትጣራ ነገር ግን ሴቫስቲያን ምንም መልስ አይሰጣትም። ወደ ላብራቶሪ ሄዳ ነገሩን ስታይም ካሜራው እስካሁን የውሸት ምስል እያስተላለፈ እንደሆነ አየች። ወዲያ ወደ ዶክተር ክሬም በመሄድ ነገሩን ሁሉ ያስረዱታል። ዶክተር ክሬምም በነገሩ በጣም ይናደድና ይሄ ሁሉ ነገር ከተፈጠረ በኋላ ነው መታችሁ የምታስረዱኝ ይለቸውና ይናደዳል። ከስራም እንደሚባረሩ ነገራቸው። እነሱን ወደ ውጪ ካስወጣ በኋላ ለቦርዱ ኃላፊ ለመደወል ስልኩን ሲያነሳ የስልኩ ገመድ ግን በሴቫስቲያን ተቆርጧል። ሴቫስቲያንም ውጪ ድምጽ እያሰማ ሐሳብ ይሰርቋል። ዶክተር ክሬምም ነገሩን ለማጣራት ወደ ውጪ ሲወጣ ውሃ ውስጥ ገፍትሮ ይጥለውና ደፍቆ ይገለዋል። ሊንዳ በነጋታው ወደ ዶክተሩ ቤት ስትደውል ዶክተሩ እንደሞተ ተነገራት። በነገሩም በጣም ትደነግጣለች። ከላብራቶሪውም ለመውጣት ጉዞ ይጀምሩና ሊፍት ውስጥ ሲገቡ የሊፍቱን ፓስወርድ ሴቫስቲያን ቀይሮታል። ይሄ ላብራቶሪ ምድር ቤት ውስጥ ነው ያለውና ወደ ላይ መውጣት አለባቸው። ወደ ላይ ለመውጣት ጥሪ ማድረግ ስላለባቸው ስልክ ሊደውሉ ሲሉ የስልክ መስመሮቹም እንዳይሰራ ቀድሞ አርግቶታል። ሴቫስቲያን ሳይቀድማቸው መቅደም አለባቸውና የኤክስሬ መነጽር አይናቸው ላይ በማድረግ ሁሉም መፈለግ ጀመሩ። ጃኒስ በድንገት በሌላ ክፍል እየሄደች እያለ ፊት ለፊቷ ይመጣባትና በገመድ አንቆ ይገላታል። ሁሉም እየዞሩ መፈለጋቸውን አላቆሙ። ማትና ካርተር የማደንዘዣ ሽጉጣቸውን ይዘው እየሄዱ ነው። ሴቫስቲያን ካርተርን ወዲያው ያንቀዋል። ማት የጭስ ቱቦን ያፈነዳውና ሴቫስቲያንን ለማየት ይሞክራል። ነገር ግን ሴቫስቲያን ቀድሞ ማትን ይመታውና ማት ይወድቃል። ካርተርንም ገፍትሮ ከብረት ጋር ያጋጨውና ካርተር በጣም ብዙ ደም ይፈሰዋል። ሳራ ለካርተር ደም ልታደርስለት ከፍሪጅ ውስጥ እያወጣች ነው። ድንገት ኮቴ ትሰማና ሴቫስቲያን እዚህ እንዳለ ትደርስበታለች። የያዘችውንም ደም እንዳለ መሬት ላይ በመድፋት እንዲታያት ለማድረግ ትሞክራለች። ነገር ግን ቀድሞ ይዛትና መሬት ላይ ያስወድቃታል። የያዘችውንም የማደንዘዣ ሽጉጥ ይተኩስባትና አንገቷን ይቀጫትና ወዲያው ይገላታል። በሌላ በኩል ካርተር በጣም ብዙ ደም እየፈሰሰው ስለሆነ ህይወቱ ያልፋል። ፍራንክ ሴቫስቲያን እንዲታያቸው የእሳት ማጥፊያውን እየነፋ እሱን ይፈልጋል። በወሬ መሃል ዞር ሲል ሴቫስቲያን ከኋላ ይመጣና በብረት ወቅቶ ይገለዋል። ነገሩን ያየው ማት እየሮጠ ሊያስቆሞ ሲሄድ ማትንም ይወገዋል። ሊንዳንና ማትንም በማቀዝቀዣ ክፍል ውስጥ ወርውሮ ይከታቸውና ይዘጋባቸዋል። ማቀዝቀዣውንም በጣም ደረጃውን ያወርደውና በጣም እንዲቀዘቅዝ ያደርገዋል። በቀጣይ ሴቫስቲያን እየለባበሰ እናያለን። ልክ ከለባበሰም በኋላ ቤቱን ለማካሄድ አንዳንድ ኬሚካሎችን እያዘጋጀ ነው። ሊንዳም በፍጥነት እዛ ውስጥ ባገኘቻቸው ብረቶች ትጠቀምና ኤሌክትሪክ ማግኔት ትሰራለች። በሩንም እንደምንም ብላ ትከፍቷለች። ማት በጣም ስለተጎዳና በጣም ቅዝቃዜ ውስጥ ስለነበር እሳት ታቀጣጥልለትና ሴቫስቲያንን ፍለጋ ወደዛ ትሄዳለች። ልክ ሴቫስቲያን ወደ ሊፍቱ ሲገባ ትደርስበትና በእሳት ታቃጥለዋለች። ነገር ግን ጠቀመችው እንጂ አልጎዳችው። የለበሰው ማስክና ልብሶቹ ተቃጥለው ጭራሽ የማይታይ ሆነ። እሷም የአደጋ ጊዜ ውሃ የሚረጨውን ማሽን በእሳት ታቃጥለውና ቧንቧው ውሃውን መርጨት ይጀምራል። እሷ ሴቫስቲያንን ከፊት ስትፈልገው፣ ሴቫስቲያን ግን ከኋላ ይመጣባትና መጥቶ ይጥላታል። መሬት ላይ ወድቃ እንዳለም እግሩን አንገቷ ላይ አርግቶ በእግሩ ያንቃታል። ከኋላ ሳይታሰብ ማት ይመጣና በብረት ይመታዋል። እነሱም ተነስተው መውጣት ሲጀምሩ ሳያዩት ሴቫስቲያን ይነሳና በብረት ከኋላ ሊመታቸው ሲል ማት እንደ ድንገት ያየውና ወደ ኋላ ዞሮ በፍጥነት ሲገፈትረው የያዘው ብረት ሄዶ ኤሌክትሪክ ይነካና ሴቫስቲያን ኤሌክትሪክ ይዘዋል። ልክ እሱ ራሱን ስቶ በሚወድቅበት ሰዓት በፍጥነት ሲወጡና በሊፍቱ በላይኛው ክፍል መግባት ጀመሩ። እነሱ የሊፍቱን መሰላል ተጠቅመው ወደ ላይ ቢወጡም ሴቫስቲያን ለካ እየተከተላቸው ነበር። ሊንዳም ወደ ላይ ከመውጣቷ በፊት እግሯን ይዞ ወደ ታች ይመልሳታል። ኃይልም እየተጠቀመ ሊስማት ይሞክራል። ሊንዳና ሴቫስቲያን የቆሙት የሊፍቱ ጣራው ክፍል ላይ ነው። ሴቫስቲያን እሷን በመሳም በሀሳብ ሄዷል። ሊንዳም ይህን አጋጣሚ በመጠቀም እሱ በሀሳብ ተውጦ እያለ የሊፍቱ ሙሉ ክፍል የያዘውን መፍቻ ብረት ትረግጠውና ሊፍቱ ይፈታል። ወደ ታችን በሚወድቅበት ሰዓት እሷ ገመዱ ላይ ተንጠልጥላለች። ሴቫስቲያን ግን ወደ ታች ያመልጠውና ይወድቃል። በዚህ ሰዓት እታች ፍንዳታ ይፈጠርና ይሞታል። የአካባቢው ፖሊሶች የፍንዳታውን ድምፅ ይሰሙና በፍጥነት ወደዛ ቦታ ሄደው ለሊንዳና ለማት እርዳታ ያደርጉላቸዋል። ወደ አምቡላንስ አስገብተው ወደ ሆስፒታል ሲወስዷቸው ፊልሙ ይጠናቀቃል። ተመልካቾች ፊልሙን እንደወደዳችሁ ተስፋ አድርጋለሁ።
ያላችሁን ሐሳብና አስተያየት በኮሜንት አስቀምጡልኝ። እንዲሰራላችሁ የምትፈልጉትንም ፊልም በኮሜንት ላይ ንገሩኝ። አዲሶቹ ሰብስክራይብ አድርጉ። በቀጣይ እስከምንገናኝ ሰላም።